የመሬት ስበት የማያውቃቸው አምስት የዓለማችን አስደናቂ ቦታዎች። የመሬት ስበት ኃይል እኔንና እናንተን ጨምሮ በምድር ላይ ያለውን ነገር ሁሉ የሚይዝ ኃይል ነው። ይህንን ሕግ ለመጀመሪያ ጊዜ ለዓለም ያስተዋወቀው አይዛክ ኒውተን ነበር። በዚህ የመሳሳብ ሕግ መሰረት በምድርና በላይዋ ላይ በሚኖሩ ነገሮች መካከል የመሳሳብ ኃይል አለ። ይሁን እንጂ በዓለም ዙሪያ ይህ የስበት ኃይል የማይሰራባቸው የሚመስሉ ከምናውቃቸው ስፍራዎች ጋር ሲነጻጽሩ ያልተለመዱ የሚባሉ ቦታዎች አሉ። በእርግጥ እብደት ሊመስል ይችላል፣ ነገር ግን ይህንን ያበደ እውነት ለማመን ይህንን ቪዲዮ ማየት ያስፈልጎታል። ሰላም፣ ጤናና ፍቅር ይብዛላችሁ የሆፕ ሚዲያ ቤተሰቦች። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የወደፊቱን የዩቲዩብ ግዙፍ ቤተሰብ ይቀላቀሉ። ቪዲዮውን ላይክ በማድረግ እንጀምር። የሳንታ ክሩዝ ሚስጥራዊ ቦታ። በዓለም ዙሪያ ከሚገኙ ጥቂት የስበት ኃይል ከማያውቁ ስፍራዎች መካከል አንዱ ነው። በ1939 የተገኘው ስፍራ በ1940 ለህዝብ እይታ ክፍት ሊሆን ችሏል። ሚስጥራዊ በሆነው በዚህ አካባቢ የስበት ሕግ ምንም እንደማይሰራ ብናስመለከታችሁ እጅግ ትገረማላችሁ። በስፍራው የወደቀ የሚመስል ሚስጥራዊ ሻክ የተሰኘ ቁስ ይታያል። በተጨማሪም ሰዎች በስፍራው ከተለመደው የአረማመድ አንግል ዘንበል ብለው ሲራመዱ ይታያሉ እና ነገሮች ሁሉ የተፈጥሮን ሕግ ጥሰው ወደ ላይ የሚንከባለሉ ይመስላሉ። በስፍራው ነገሮች እንዴት የስበት ሕግ እንደሚጥሱ የነገርናችሁን ሁሉ ለማመን ይህንን ቪዲዮ ተመልከቱ። ሁቨር ግድብ አሜሪካ። በኔቫዳ የሚገኘው ሁቨር ግድብ ምናልባት የመጎብኘቱ ዕድል ገጥሞት ከሆነ ይህን ድንቅ ክስተት ሳይመለከቱ አይቀርም። ምናልባት ደግሞ እስካሁን እግሮት ስፍራውን ካረገጠና በሕይወቱ አንድ ክፍል ላይ ወደ ስፍራው ቢያቀኑ በውሃ ጠርሙስ ውስጥ ውሃ ይሙሉና በግድቡ ላይ ወደ ታች ለማፍሰስ ይሞክሩ። ይህን እንግዳ የሆነ ነገር ሲፈጠር ታያላችሁ። ውሃው ከመውረድ ይልቅ ወደ ላይ መፍሰስ ይጀምራል ያሉ። ከዚህ በስተጀርባ ያለው ሚስጥራዊ ምክንያት ተደርጎ የተቀመጠው የግድቡ አወቃቀር የሚፈጥረው እጅግ በጣም ኃይለኛ የሆነ ኢሊቬሽን ሲሆን በዚህ ኢሊቬሽን ሳቢያ ወደ ላይ የሚወጣው ውሃ በነፋስ ኃይል እንደሚታገዝም መላምቶች ይሰነዝራሉ። እውነት ይሁን ለሚለው ሀሳቤ ግን ምላሽ የሚሰጥ አካል እስካሁን አልተገኘም። መግነጢሳዊ ኮረብታ። በሌህ ካርጊል ባልቲክ ብሔራዊ አውራ ጎዳና ላይ የሚገኘው ይህ ትንሽ ኮረብታማ መንገድ መኪናዎችን ወደ ላይ የሚጎትት መግነጢሳዊ ኮረብታ በመባል ይታወቃል። አንዳንዶች ይህን ቦታ አቋርጠው የሚያልፉ አውሮፕላኖች ከፍታቸውን ከፍ ማድረግ አለባቸው ይላሉ። ነገር ግን እርስዎ ተሽከርካሪውን ኒውትራል ያደርገው ካስቀመጡትና ሞተሩን ካጠፉት በኋላ መኪናው በራሱ ቀስ ብሎ መንቀሳቀስ ይጀምራል። ብዙዎች በዚህ አካባቢ አስማታዊ ባህሪያትና መናፍስቶች እንዳሉ ቢያምኑም ሌሎች ግን ይህ የተፈጠረው በአካባቢው የመልክዓ ምድር አቀማመጥ ሳቢያ በተፈጠረ የኦፕቲካል ኢሉዥን ምክንያት ነው ብለው ሳይንሳዊ መላምት ያቀርባሉ። ምክንያቱ ምንም ይሁን ምን ግን ተሽከርካሪዎች ማንም ሳይነካቸው ሽቅብ በራሳቸው ኃይል ሲንቀሳቀሱ ማየት እንግዳ የሆነ ስሜት መፍጠሩ ግን አይቀሬ ነው።
ጭቃማው ቋጥኝ ማይናማር የድንጋይ ከሩቅ ሆኖ ሲመለከቱት በማንኛውም ሰከንድ የሚወድቅ የሚመስል ቀርቦ ሳይወስድ ደግሞ በወርቅ የተሸፈነ የሚመስል እንግዳ የሆነ ቋጥኝ ነው። ይሁን እንጂ እውነታው የድንጋይ በስፍራው አሁን ባለበት አቀማመጥ ላይ ከ2500 ዓመታት በላይ ተቀምጧል። ድንጋዩ በ49 ጫማ ከፍታ ላይ ከተገነባው ፓጎዳ ላይ ተቀመጠ ሲሆን እንደ አፈ ታሪኮች ሳቤ ከሆነ ድንጋዩ በአምላካቸው ቡድሃ ጸጉር ከስፍራው ጋር ተያይዟል። ድንጋዩ ያልተስተካከለና ያዘነበለ ቢሆንም ነገር ግን ምንም ድጋፍ ሳይደረግለት አሁንም እንደተንጠለጠለ በስፍራው ይታያል። ድንጋዩ ሊንቀሳቀስ የሚችለው በሴት እጅ ብቻ እንደሆነ ይታመናል። ለዚህም ነው ሴቶች ድንጋዩን መንካት የማይፈቀድላቸው። ወደ ላይ የሚፈሰው ፏፏቴ። አንድ ፏፏቴ ወደ ላይ ሲፈስ አስቡት። ደና በፋሩ ደሴቶች ላይ ግን ይህን የሚያደርግ አንድ እንግዳ የሆነ ኃይል አለ። ውሃው ወደ ላይ የሚሄድ ይመስላል፣ ማለትም የስበት ህግን ይቃወማል። እንደውም ፏፏቴው እንደ ስሙ የስበት ኃይልን ከመቃወምም በላይ በፏፏቴው ፍሰት ኃይለኛ ንፋስ ሲለቀቅበት ተገልብጦ ወደ ምድር መፍሰስ ይጀምራል። የተፈጠረው የእይታ ቅዠት ወይም ኦፕቲካል ኢሉዥን ለመጀመሪያ ጊዜ ካዩት በእርግጠኝነት አእምሮን ሊያሸብረው ይችላል። ውድ የሆፕ ሚዲያ ቤተሰቦች ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። በቪዲዮ ላይ አስተያየት ካላችሁ በአስተያየት መስጫው በኩል አድርሱ። በቀጣይ እንዲነሳላችሁ የምትፈልጉት ሀሳብ ካለ በነፃነት አጋሩ። በሌላ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ ተመኘንላችሁ።